ባንክ አካውንት ውስጥ ያለው ቁጥር ለደስታ ኢንፍሉዌንስ አለው ወይ የሚል ጥያቄ to an extent አለው አሁን እንዳልነው እኮ ማለት እኮ ነው ገባ like hey ማለት አንተ when you're a parent እና ልጅ የሆነ መጫወቻ አፈልጉ መግዛት በጣም እየፈለክ ካልገዛ it does affect your happiness because yanin lij anta wedezi hiwet amtutawal you responsible for that child na mifelgeon neger provide maregal chalkem it hurts you it kills a part of you yes says yes you go down yeah in a way betam like malet leras bihon chigger yelum anta yone neger fellege batgeza you wouldn't make beka chigger yelum serchi minam gin like ካንተ ውጭ ካንተ ለመጣ ነገር ደሞ ሲሆን ይበለጠም ይጎዳ ይመስለኛል ራስ ኤክስፒሪንስ ባይኖረኝ ስለዚህ ለዛ ይመስልም አንዳንድ ሰዎች ሐላፊነት ሲወስዱ ላይፋቸው ሚኒንግ ትርጉም ያለው ይመስላቸው ለምሳሌ ለልጁ something to live for yes ለክ ለልጁ የሆነ ነገር ስታደርግ ለክ አንተ ባልኮት አስተሳሰብ ለራስ ማታረገው ነገር ግን አንተ ወደዚህ ምድር ላመጣው ነገር ሐላፊነት ይሰማል ከዛ ለሱ ላይታቸው መውረድ ብዙ ነገር ውስጥ መግባት ለሱ የሆነ ነገር ማድረግ ላንተ የህይወት ትርጉም ነው ማለት ነው ያ ግን ያ ትርጉም መሆን የሚችለው መቼ ነው እነዛ ነገሮች ኦሬዲ ፉልፊል ካላደረክ ነው by the way midlife crisis እንደዛ ነው አፕን የሚያደርጋው ያ ሚኒንግ እንዳለ በጣም ብዙ ዲፔንድ አድርገ ሚኒንግ እንዳለ ልጆች you pretty much lived your life by the time like you know hamsa your kids are grown up they don't need you and ask በፊት ዲፔንደንት ልብዱ ምን ሆኖ ተላለ ዲፔንድ አይሆኑ ምናምን በፊት እንት መከራ ውስጥ የምትገበው ለልጆች ነበር ትዝ ይላል ቆይ እስቲ ምንድን ነው ያረኩት ላይፍ ኢን ምንድን ነው አሁን ፈንሰራው ራስ ትልዮነ ያ ኢትስ ኤምቲ ከዛ በኋላ ባዶ ነበር ባዶ ነበር ይሄ ህይወት ለልጆች ያጣው ነው አሁን ትራለ እንደዚህ አይነት ነገር ውስጥ ገባለ እና ሌላ ተጨማሪ ጥያቄዎች ግን ከዛ በፊት ቀደማው ለምሳሌ እንትን ስትሆን ታርጌት ትሆናለህ አይደለ ግን ወይ ወጣ ስትል ከሶሳይቲ አው ኦፍ ኮርስ በሆነ ነገር ምንም አይነት ኤክስፒሪየንስ አድርግ በትምህርትም ከሆነ ፋሚሊም ከሆነ ፋሚሊ ለምሳሌ ሰፈር ውስጥ አንተ ቤተሰብ ሰክሰስፉል ከሆነ በቤተሰብ በቃ ቤተሰብ ብቻ የተሳካለ ቤተሰብ ከሆነ ከሶሳይቲ ውስጥ ወጣ ትላለህ ገንዘብን ብዙ ካገኘ እንደዛው በትምህርትም ብዙ ከገፋህ እንደዛው እንደዛ መውጣት ደግሞ ታርጌት ያደርጋል አው ትኩረትን ተስባለ ምናምን እንደዚህ አይነት ነገሮች ህይወት ላይ እንትና ያመጡም ልክ ብር በመታገኘው መልኩ አው አይ ሚን ዊ ኦል ቹዝ አወር ስትራግልስ ይመስለኛል እና አንታውን አውት ዩነ ሻይኒ የሚያደርግ አይነት ሰው ሆነ ሌሎች ሰዎችን አንተ እንደ ታርጌት ቢያዩ አይ ሚን ያ ላይክ ብዙ ሰዎች ሊጠሉ ይችላሉ አት ዘ ሴም ታይም ደግሞ የሚወዱም ሰዎች አሉ or demo the flip side mindinno you're just another number like you hone background life fade yaderekso hone dim hone menor tichalale kaza nobody is intimidated by you weim demo like nobody sees you as a threat says i baka kullum soga and lay tinorale everyone is neutral to you mena men neger kaza yemaninyawunum so struggle like malet hiwatacho le mikabdachon negeroch antam lay alle mena men dezab le menor tichalale it's up to you to decide like getting your life no mitfelgaw adala depends on the person like andandu saw betam shine madreg li fara ichilal ala because yone negativity um bezam lik ibeza bahal because some people might be jealous of you manamin ken ya demo anta malet misatehim demo yone level of freedom ala because you can be who it's you really are though. ወደ ላይ ስትወጣ ልክ አይ ቲንክ የመጣበትን ኤግዛምፕል በደንብ ላቦሬት ብታደርገው የተሻለ አንደርስታንድ ምናደርገው ይመስለኛል። ምን? ባፈሎቹ ዊልድ ቢስት ነው? ዊልድ ቢስት ምን እንደሆነ አላውቅም በአማርኛ። በቃ ጎሽ ብላስ ወይም የሜዳ አህያ ብለህ በሜዳ አህያ በጎሽ ይቀላል። ጎሽ የሚመስል እንስሳ ዊልድ ቢስት የሚባል አለ እና ስተዲ የሚያጠኑ ሰዎች ስለ እንስሳ የሚያጠኑ ሰዎች ምንድነው የሚያደርጉት ለምሳሌ አንድ እንስሳ ይወስዱና ከዛ እሱን ይከታተሉታል ላይክ ፎር አ ሎንግ ታይም ምን እንደሚያደርግ ምናምን ቢሄቪየሩ ምናምን ለማጥናት ማለት ነው። ያ ምን አፕን አረገ ዊልድ ቢስት የሚባለው እንስሳ ሲያጠኑ በጣም ነው የሚመሳሰሉትና መለየት አትችልም አንዱን ካንዱ። መለየት ስለማችል ልክ እንዲህ አይተውት የሆነ ነገር ነው ተጽፎ ቀና ሲሉ ይደባለቀባቸዋል ምናምን። ከዛ በቃ በጣም ስለጨነቃቸው ምን አረጉት ቀስ ብለው ጠጋሉና እንጨት ላይ ማርከር ምናምን ነገር አድርገው ቀይ ቀለም ቀቡት ለመለየት እንዲመቻቸው ማለት ነው። አዛ ለክ እንደዛ በተደረገበት ሰዓት በዙሪያው የነበሩ አንበሶችም
እሱን ታርጌት አረጉት ገባ እና ጭራሽ ስታዲዮን አበላሽው አንበሳው በለው አንበሳውን በፊት ይቸገረ የነበረው መለየት ለማይችል ልክ ያየውን ምክንያቱም አንበሳ ሲያደምጥ ነው አንዷን ነው እና ልክ አይቷት ምናምን ቀናሲ ሊደባልቅበታል ሊጣፋበታል ነገር እና ሶሳይቲ ላይም እንደዚህ ነው ማለት ልክ የሆነ ቦታ ላይ ሲደርስ ማርከር ትቀባለ ከዛ የሚመጣው ሰው እንዳለ ዩ አር ታርጌት ግን እሱን ጋምብል ወስተ ነው ተቀባ እሱን ጋምብል ጋምብልም ነው እና ደሞ አይ ሚን አንተ ሰዎች አውቀው ነው ወይ ያንን ጋምብል የሚወስዱት ነው የኔ ጥያቄ አይ ሚን እዛ ሌቭል ላይ ለመድረስ ጀመር የሆነ ጉስ ያንተ ግሪት ግዴታ ነው ማለት አይ ዶንት ቲንክ አቨሬጅ የሆነ ሰው አቨሬጅ ማይንድሴት ያለው ሰው ምናምን እንደዛ መሆን የሚችል አይመስለኝም ቢካዝ ዩ ሃቭ ቱ ቢ በሆነ ሌቭል ወጣልክ መሆን መቻል አለብህ ላይክ ያንን ግላስ ሲሊንግ ሰብረን ለመሄድ ማለት ነው እና ያንን ደግሞ ግላስ ሲሊንግ ሌላው ሰው መስበር ያልቻለውን ከቻልክ ታርጌት ብትሆንም ያንን መቋቋም ትችላለህ አይ ቲንክ ዳትስ ዘ ኢምፖርታንት ቲንግ ፕላስ ደግሞ እንዳንተም ደግሞ እዛ ከላይ ያሉ ስሎንሊ አት ዘ ቶፕ ይባላል ግን አብሮክ ያሉት ደግሞ ሰዎች ብቻኛ ነው የምትሆኑ አዎ ግን ደግሞ አብሮክ ሌሎች ደግሞ አሉ ከአብሮክ ብቻኛ የሆኑ ሰዎች እነሱ ሌላ ትራይብ ይሰራሉ የራስን ግሩፕ ትፈጥራለህ ያ ከዛ በኋላ አንተ ይጋሪ ቻርጅስ ባክ አለ ነገሩ ዊልድ ቢስቱም 5-3 ምናምን ቀለም የተቀቡ ቢኖሩ ስቲል ታርጌት ለማድረግ ይከብድ ነበር ፋስ አሁን የዊልድ ቢስቱ ኤግዛምፕል ላይ ምንድነው ሌላ ሰው ነው ያለ ማርክ ያደርግ ግን ያ ዊልድ ቢስት ለምሳሌ እዛ ሌሎች ያሉትን ዊልድ ቢስቶች አሸንፎ ከዛ በኋላ ያ ቀዩ ማርከር ያንደኛው ደም ምናምን ነገር ቢሆን ኖሮ ሜቢ አንበሶቹም ደሞ ታርጌት ሊያደርጉት ከርቀት ታርጌት ሊያደርጉት ይችላሉ but they might be too scared yeah exactly like ቀርቡትም ሁላ ይችላሉ because they would be too scared you know now at the end of the day you choose your struggles man Allah አሁን ደሊሎቹ ዊልድ ቢስቶች ሆነ አሁን የዊልድ ቢስት ኤግዛምፕል ላይ የሚከብደው እንዳልኩ ነው like ሌላ ሰው ስለቀረው ግን በሰው ልጅ ነውና እንደሌላው ሰው ሆነ ኖረ የሌላውን ሰው ስትራግል ሼር አድርገ እንደሌላው ሰው አይነት ኖርማል ላይፍ ኖረ ምናምን መኖር ይችላል ወይም ደግሞ ያንን ግላስ ሲሊንግ ሰብረ በጣም ትንሽ ሰዎች ኦፕሬት በሚያደርጉት ሌቭል ላይ ሰርተ ከላይ ወጥተ እንዲ ወደ ታች ያያይ it sounds bad to say that but እነሱ ወደ ላይም ስለማይውቅ ነው like አንተን ታርጌት የሚያደርጉት like they want what you have yeah. but they're yeah, not then... willing to put in the work the 12 rules of life የሚባል መጽሐፍ ነበርና የመጀመሪያው ቻፕተር ላይ ስለ አኒማልስ ሃይራርኪ ነበር የሚያወራውና አይ ቲንክ ስታንድ አፕ ስትሬት ነው የሚለው መሰለኝ ዊዝ ስታንድ አፕ ስትሬት ነው የሚለው አንደኛው ሙሉ ቻፕተሩ ስታንድ አፕ ስትሬት ነው the rule okay እና ምንድነው ይያል ያለው ላይክ አሁን ሁሉም ሰዎች ላይ የሆነ አንደኛው አኒማል ከላይ ዶሚኔት ያደርጋል ሂማኖች ላይ ሞፎች ላይ ባህር ውስጥ የሚኖሩ አሳዎች ላይ ሙሉም ላይ አንድ ስፔሲፊክ አኒማል ላይክ ወይም አንድ ሰው በሰው ካየው የሃይራርኪው ላይ ይወጣል ነገር ግን ላይ የሚቀመጠው ታች ያሉትን በሱ ስር ያሉትን ካደላደለ ብቻ ነው ማለት እሱን ቻሌንጅ ባያረጉትም ግን ደግሞ ሌላ ቻሌንጅ የሚያረገው ሲመጣ ግን እሱን ዲፌንድ ማድረግ መቻል አለባቸው ኤግዛክትሊ ከላይ ሆኖ ታች ቢያይም ግን እነሱ ላይ ሃይራርኪው እንደዚህ ካሰብኩ ከላይ የተቆመ ሰው የፒራሚዱ ከላይ ያለው ቤዙ ከታች ነው ያለው ታቹ ከፈረሰ እሱም አብሮ ኦኬ ኦ ማይ ባድ እና ማይኩ እንትኑ ከፈረሰ የታች ቤዙ ከፈረሰ ሃይራርኪው ከላይ ያለውም ጥቅም አይኖረው ምን ማለት ነው ከታች ያለው ከፈረሰ ማለት ማለት አሁን አልፈ መጣ አይደለ ለምሳሌ በሶሳይቲ ላይ የተማርክ ያለፍ ኪድ ካደለ ነገር ግን እዛ ያለህበት ቦታ ላይ ሆነ ከታች ያለው ምትንክ ሆነ ተወርዳለህ አንተ ማብረ ያ ወድ ቃል አብረ ለዛ ኮኖ ከላይ ሆነ ያያያቸው ነው ማለት ይደበረኝ ኤግዛክትሊ ላይ እሱን በደንብ እንተዳርገው ይሄና ፒራሚድ ስትራክቸር ያለው ሃይራርኪው እና ከታች ያለው ሲፈርስ ከላይ ያለው ማብሩ ይርቃለውና ከታች ያሉትን ላይክ አሁን እሱ እንዳለው ወደ ታች ማየት ምናምን የሚለው ነገር ትንሽ ይደበረ ለዛ ይመስለኛል ኤግዛክትሊ አሁን ስኬት ማለት ግን ወይም ወደ ስኬት የመጣ ነው አክቹሊ ከ ደስታን ፍለጋ ደስታን ፍለጋ it's one form of success እኮ አዎ የምንድነው የስኬት መገለጫ ደስተኛ መሆንም ሊሆን ይችላል ያ እነሱ ነው ወይ ብር ማግኘትም ሊሆን ይችላል ወይ የሆነ ኃላፊነትም ብዙ አዎ ስለዚህ እንደ ሰው ይለያያል ግን አሁን አንዳንድ ጊዜ ያ ዓለማዊ የሆነ ነገር ስለምናወራል ዓለማዊ ማለት እኮ ምንድነው ኮንሺየስ የሆነ ማይንዳችን understand ማድረግ የሚችለው ነገር ስለሆነ ማለት ነው
ራሳቸውን ከሌላ ሰው ጋር ኮምፔር የሚያደርጉ ሰዎች አሉ።